መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን ላይ የያዝን ሰዎች ወደ ዮሐንስ ወንጌል ላይ እንሄድና የጌታን ቃል አብረን እናነባለን። ቁጥር 4 እና ቁጥር 5 እንደዚህ ይላል፣ በጌታ በኢየሱስ ክርስቶስም አነባዋለሁ። የምንወደው የጌታ ቃል እንደዚህ ይላል፣ ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለው የዓለም ብርሃን ነኝ ይላል። እንግዲህ ሁላችን አብረን ያነበብነው የዮሐንስ ወንጌል ምዕራፍ 9 ላይ ያለ ቁጥር 4 እና ቁጥር 5 ነው። አስቀድመን ሁላችን ያነበብነው ኢየሱስ የዓለም ብርሃን ነው። በዚህ ሐሳብ ነው የምናገረው፣ ኢየሱስ የዓለም ብርሃን ነው። እንግዲህ መጽሐፍ ቅዱሳችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ብሎ ከተናገረባቸው ቦታዎች መካከል አንዱ ይሄ ዮሐንስ ወንጌል ምዕራፍ 9 ላይ ያለው የቁጥር 5 ሐሳብ ነው። እኔ ብሎ የዓለም ብርሃን ነኝ አለ። ግን ኢየሱስ እኔ የዓለም ብርሃን ነኝ ለማለት የአንድ እውር ዓይን አበራ። የዓለም ብርሃን ነኝ ለማለት የአንድ እውር ዓይን ይከፍታል። የእውሩ ዓይን መብራት አይደለም የዚህ ምዕራፍ ዋና ሐሳብ፣ የኢየሱስ የዓለም ብርሃን መሆን ነው። ያ ዓይኑ የተከፈተለት እውር ተመልሶ ሞቷል። ኢየሱስ የዓለም ብርሃን ነው የሚለው ትምህርት ግን ዛሬም የሰው ጨለማ ይገፋል። ለምሳሌ ይሄ የዮሐንስ ወንጌል ምዕራፍ 5 ላይ ያለው ብቻ ሳይሆን እንደው በዮሐንስ ወንጌል ላይ ምናልባት ብዙዎቻችሁ በጣም ጠለቅ ብላችሁም ስለምታጠኑ ምዕራፍ 11 ላይ ለምሳሌ አሁን የአልዓዛር ከሞት መነሳት በጣም አስደናቂ ነው። መሲህ ከሰማይ ካልወረደ በቀር እንደዚህ አይነት ተአምር አይሆንም። የአራት ቀን ሬሳ የፈራረሰ ሰው መሽተት የጀመረ ስጋና አጥንቱ የተለያየ ሰው ገጣጥሞ ማውጣት በጣም ከባድ ነው። እንደሱም አይነት ተአምር ቢደረግ እንኳ የምዕራፍ 11 ግን ዋና ሐሳብ የአልዓዛር ከሞት መነሳት ሳይሆን ኢየሱስ ትንሣኤና ሕይወት መሆኑ ነው። ከሞት የተነሳው ሰው እየተመልሶ ሞቷል። ትንሣኤና ሕይወት እኔ ነኝ የሚለው ትምህርት ግን ዛሬም የዘላለም ሕይወት ይሰጣል። አያችሁ፣ ኢየሱስ ዛሬም እንጀራ ያበዛል። እንጀራ በዝቶ በላን ላይ ሰው ከቆመ ከስረናል። ኢየሱስ የሕይወት እንጀራ ነው የሚል ትምህርት ላይ መድረስ አለበት። አያችሁ፣ በዮሐንስ ወንጌል ላይ የተጠቀሱልን ወደ 7 የሚጠጉ ተአምራቶች አንዱም ተአምር በእግሩ የሚቆም አይደለም። እያንዳንዱ ተአምር መጠቆም የፈለገው ነገር አለ። ኢየሱስ እንዲህ አደረገ ካለ ዮሐንስ ቀጥሎ ኢየሱስ እንትን ነው ሊለን ነው። ስለ ኢየሱስ ገላጭ ተደርገው የገቡ እንጂ ተአምራቶቹ በራሳቸው በጣም አስገርመውት አይደለም ዮሐንስ የጻፈው። ስሙኝ፣ ማቴዎስ፣ ማርቆስ፣ ሉቃስ ሶስቱ የወንጌል ጸሐፊዎች ኢየሱስ ያስተማረውን ኢየሱስ ያደረገውን ተአምር ጽፈውልናል። ዮሐንስ ግን ራሱን ኢየሱስን ጽፎታል። እስቲ አሜን በሉ። ኢምፐርሰን ክራይስትን የጻፈው ዮሐንስ ነው። እርሱ ማለት ብሎ የጻፈልን ዮሐንስ ነው። እና ምናልባት እንግዲህ አንዳንዶቻችሁም በጣም ስለምታጠኑ ትንሽ ነገር ልንገራችሁ ስለ ዮሐንስ። ዮሐንስን እንግዲህ ሁላችሁም እንደምታስታውሱት ጌታችን ኢየሱስ ክርስቶስ ሲጠራው ከአባቱ ከያዕቆብና ከአባቱ ከዘብዴዎስና ከታላቅ ወንድሙ ከያዕቆብ ጋር እዛ ጥብሪያዶስ ባህር ላይ ነው ያገኘው። በተለምዶ የገሊላ ባህር የሚባለው ላይ እዛ ላይ ነው ያገኘውና ሲያገኘው ሂወዘ ቲኔጀር ባይዘው የ18 ዓመት የ19 ዓመት ልጅ ነበር ዮሐንስን ኢየሱስ ሲያገኘው እና ከአባቱ ጋር አሳ እያጠመዱ እያለ ድንገት አገኘውና ተከተሉኝ አላቸው። እነዚህ ወጣቶች ኢየሱስን ተከተሉት፣ አልተመለሱም አይደል? አልተመለሱም። በተከተሉበት ነው ወጥቶ የቀሩት። ይሄ ልጅ በ18 ዓመቱ አካባቢ ተጠራ። ወደ ጌታ ጨርሶ እስከሄደበት እስከ 100 ዓመቱ አካባቢ ድረስ እስከ 96 ኤዲ ድረስ ኢየሱስን እያገለገለ ነው ዘመኑ ያለቀው። ኦልሞስት በአገልግሎት ብቻ ከ70 ዓመት በላይ በጣም በጣም እያገለገለ የቆየ ሰው ነው። ክብር ለኢየሱስ ይሁን። እና ይሄ ልጅ በልጅነቱ ተጠርቶ እስከ እርጅናው ድረስ ይህንን ወንጌል እያገለገለ የጨረሰ አይነት ልጅ ነው። እና ወንድማችን ዮሐንስ እንደምታውቁት 5 መጽሐፍ አካባቢ አዲስ ኪዳን ላይ አዋጥቷል። አንድ ወንጌል፣ 3 ደብዳቤና 1 ራእይ አዲስ ኪዳናችን ላይ አዋጥቷል። እንግዲህ ከኢየሱስ ጋር አብረው ከነበሩ ሰዎች መካከል እንደ ዮሐንስ በጣም ብዙ ስለ ኢየሱስ የጻፈም በጣም ብዙ የነገረንም ሰው ብዙ አናገኝም። እና ይሄ ልጅ ከልጅነቱ ጀምሮ እንግዲህ ከ12ቱ መካከል በእድሜም ልጅ ነው። ከ12ቱ መካከል በእድሜ በጣም ትንሹ ልጅ እሱ ነው። እና ከመካከላቸው ይሯሯጣል። በእድሜ ልጅ መሆን ብቻ ሳይሆን የፍቅርም ሰው ነው ደግሞ። እና መንገድ ላይ ስትሄዱ ዮሐንስ በሰላም መሄድ አይችልም።
ወይ እጂዛል ወይ ያቅፋል ወይ ይታከካል እና ኢየሱስ አጠገብ አይጠፋም ልጁ እና ይጠጋዋል ኢየሱስ ሰው ካቀፈ ዮሐንስን ያቀፈዋል ኢየሱስ ሰው ከነካ ዮሐንስን ይነካዋል አጠገብ አይጠፋም እና አዲስ ኪዳናችን ላይ ሌሎች ወንጌላት ላይ የሌሉ ሚስጥር የተደረጉ ዮሐንስ ወንጌል ላይ ብቻ ያሉ አሉ። ለምሳሌ ኢየሱስ ማን አሳልፎ እንደሚሰጥ የተናገረው ለዮሐንስ ከናንተ መካከል አንዱ አሳልፎ ይሰጠኛል ሲል እነ ጴጥሮስ ኢየሱስ ከሌ ነው እንደማይላቸው ስለሚያቁ ዮሐንስን ጠጋሉና ማን ነው አሳልፎ የሚሰጠው እስቲ ጠይቀው አሉት። ዮሐንስ ኢየሱስን ጠጋልና ጌታ ሆይ ማን ነው አሳልፎ የሚሰጠው አለው። ወቂት ውስጥ እጁን ከኔ ጋር አብሮ የሚያስገባው ነው አለው። ስለዚህ ፕሮግራሙ እስከሚያልቅ ድረስ ዮሐንስ እጁን ወቂት ውስጥ አብሮ ያስገባ ማለት ነው። ቆሞ ይጠብቃል ማን ነው የሚያስገባው ይላል። የሰውን ዘላለም ነው ያውን የሰው ዘላለም ነው የሰውን ኢተርኒቲ የነገረው ለዮሐንስ ነው። አብሮ እጁን የሚያስገባው ሰው ይላል ባይፈጠር ይቀለው ነው በራለው። ስለዚህ አሁን ጠጋ ብሎ እጁን ወቂት ውስጥ የሚያስገባው ነው አላችሁ ለነ ጴጥሮስ። ማንንም አያስገባም ይጠብቃሉ ቆሞ። ይሁዳ አንድ ላይ ሲያስገባ ይሆናል። እንደነዚህ አይነት በጣም ሲክሬት የሆኑ ነገሮችን ጠጋ ያለ ኢየሱስ ለዮሐንስ ይነግረው ነበርና ይሄ ልጅ የኢየሱስ ፋሽን ምስክር ነው። ኢየሱስ ሲሰቃይ ባይኑ አይቶታል። መሬት ላይ አምላክ ሰው ሆኖ ወርዶ ሲሰቃይ ጀርባው ቡጭቅጭቅ ብሎ በሮማውያን ጅራፍ ተተልትሎ ኢየሱስ መሬት ለመሬት እየተጎተተ ሰውነቱ ላይ የፈሰሰው ደም አቧራ ተጨምሮበት በደም ተጨማልቆ የደረቀ ጭቃ ሰውነቱ ላይ ተለውሶ ጌታዬ ያለው ኢየሱስ መንገድ ላይ ሲንከራተት ባይኑ አይቶታል። እንዴ እና እየተገረፈ ኢየሱስን ጌታዬ ነው ይለው ነበር። ከዛ ወስደው ሲሳቅሉት ሲሞት አየው። እንዴት ያየው? እንደውም ክሮሱ ፊት ለፊት የቆመው ዮሐንስ ስለነበር ኢየሱስ ጎኑን በጦር ሲወጋ ውሃና ደም ወጣው ብሎ የጻፈው እሱ ብቻ ነው። ጴጥሮስ ከኋላ ስለነበር ስትራይፕሱን የጻፈው ከኋላ ነበር። ጴጥሮስ በሩቁ ነው የሚከተለው። ይሄ ግን ፊት ለፊት ቆሞ ነበር። እነኋት እናትህ ብሎ ማርያምን እንኳን የሰጠው ለዚህ ልጅ ነው። እና ቆሞ ያየዋል ሲሰቃይ ሲሞት አየው። ከፍ ነው ገንዘው መቃብር ሲከቱት ዮሐንስ ነበረ። የመሰቃየቱ ብቻ ሳይሆን የሞቱ ምስክር ነው። ሲቀብሩ ታይቷል። ከሞት የመነሳቱ ምስክር ነው። ፈርስት ሃንድ ኢንፎርሜሽን እጁ ላይ አለ። ማርያም ሄዳ ኢየሱስ እኮ ተነስቷል ስትል ጴጥሮስና እሱ ናቸው አብረው የሮጡት። ስሙ በጥንቃቄ ትንሣኤው ላይ ምናልባት እኔም በተዘጋ መቃብር ነው ኢየሱስ የወጣው የሚለውን ሳነብ በጣም ነው የተደነኩት። ኢየሱስ አሁን ከሞት ለመነሳት ድንጋይ አልፈነቀለም ድንጋይ አላንከባለለም የሚለውን ያነበብኩ ቀን አሁን ፈነቃቅሎ ተነሳ የሚል ታውቃላችሁ፣ መዝሙር ነው እንጂ ጥቅስ የለም። አሁን ኢየሱስ ድንጋይ አልፈነቀለም፣ እንደ ተዘጋ መቃብሩ ኢየሱስ ወጥቶ ሄዷል። ያን ድንጋይ አንከባለለው ብርቱ መልአክ ነው ከሰማይ ወርዶ አንከባለለው ይላል አይደል? መልአኩ ያንከባለለውም እነ ማርያም ስለመጡ ደክመው እንዳይመለሱ ገብተው እንዳይ ብሎ ነው። ለኮንፈርሜሽን ነው መልአኩ አንከባለለው ግቡና ይዋላችሁ። መልአኩ ሲያንከባለል ኢየሱስ ሾልኮ አልሄደም። ከሁለት ሮማዊ ወታደር ጋር ጉዳዩ አይደለም። ኢየሱስ ሞትን እኮ ነው ያሸነፈው። ስሙ አሁን እኔ ኢየሱስ መቃብሩን እንደተዘጋ ወጥቷል የሚለው ሲገባኝ በጣም ገረመኝ። ዮሐንስ ግን ሌላ ነገር ጨመረልኝ። ምን አለ? ልክ ኢየሱስ ይወደው የነበረው ደቀ መዝሙር ከኬፋ ቀድሞ ደረሰ አለ። ምን ሩጫ ይቀድመዋል ማለት ነው አይደል? እየሮጡ ያለ ይሄ ልጅ ነው አድሚው በን ብሎ ሄዶ ደረሰ። ከዛ ኬፋ ደረሰና ገባ ይላል። አየ ይልና አመነ ብሎ ቀጥሎ ዮሐንስ ገባ። አይቶ አመነ ብቻ አይደለም ያለን ሲጽፍ ምን አለ? ኢየሱስ ከሞት ሲነሳ አለ በተዘጋ መቃብር ብቻ አይደለም የሚወጣው ጨርቁንም አልነካውም አለ። ምክንያቱም ምን አለ መሰላችሁ? የጭንቅላቱ እስር ቦታው ላይ ነበር አለ። እንዲህ አውላልቆ አይደለም የሚወጣው አለ፣ ከውስጥ ነው የወጣው። ይኸውላችሁ ለዴዙ ለሪዘሬክሽኑ በጣም የተለየ አይነት መግለጫ ዮሐንስ። ይሄ ልጅ እንግዲህ ጎረመሰ፣ ከዛም አለፈው ጎለመሰ፣ ቀጥሎም ደግሞ እድሜው አረጀ። ፍጥሞ ሄዶ በመከራ ውስጥ አሳልፎ ከፍጥሞ እንደተመለሰ ነው እቺን መጽሐፍ የሚጽፋት እቺን ወንጌል የሚጽፋት ከፍጥሞ እንደተመለሰ ነው። እግሩ በዘይት ተቀቅሏል። ከዚህ በፊት በዘይት መቀቀል አሁን ምን ያህል ያማል ብዬ ማንንም ሰው ነው አሁን አልጠይቅ።
በዘይት መቀቀል አሁን ምን ይላል ያማል በየ ማንንም ሰው ጠይቀ ምን አሁን ተቀቀሎ የሚያቀ የለም እዚህ አይደል ተቀቀሎ የሚያቀ ዘይት እኮ እህቶቻችን ራሱ ሲያበስሉ እኮ እጃችን ላይ ጠብካለ ብዙ ያናግረናል መቀቀል እኮ ከአይምሮ በላይ ነው እግሩ በዘይት ተቀቀሎ አውጥቶ በረዶ ላይ ጥለውት እርቃኑን ገርፈውት የተገረፈበትን ከተማ ሲጽፍልን እግሬ በዘይት ተቀቀለ ምን አለ ቢል አላለም ምን አለ ጀርባዬን ገረፉኝ ቢል አላለም መከራውን ትግስቱንና መንግስቱን አብሬ መካፈል ብሎ ያንን የሚያክል መከራ ያንን መወራት ያለበት ነገር መከራውን ብሎ አለፈው በጣም ብዙ ሊነግሩን የሚሽሉት ነገር ነበር ተተውታል ይሄ ሰውዬ እንደተመለሰች ነው ወንጌል ጻፋት እቺ ነው ወንጌል ሲጽፍልን ከሰማይ ወደ ምድር ይሰራል አሁንኛ በስን ሰራ መሰረት ወደታች አርገን ቤት ወደ ላይ ነው ምን ሰራው ሰብስትራክቸር ወደታች ነው ሱፐርስትራክቸር ወደ ላይ ነው አሁን ኢንጂነርስ እዚህ ውስጥ አላችሁ ዮሐንስ ግን ቤት ሲሰራ ወደ ላይ ሰርቶ ወደታች ነው የሚገነባው ክርስቶሎጂው ትምህርተ ክርስቶስን መሰረቱን እሰማይ ቀብሮ የተንጠለጠለ ህንጻ ነው የሚሰራው ኢየሱስን ከእግዚአብሔር ይጀምረዋል ብዙዎቹ እነ ማርያም ቤት ሲያስጀምሩት ዮሐንስ አብቀኙስ ከቶ ይጀምራል እግዚአብሔር ነው ብሎ ከዛኛ መሃል መጣ ይላል ኢንካርኔሽንን ሲያወራው አምላክ ሰሆኗን የሚለውን ሲያወራ እግዚአብሔርን ነው ብሎ ነው የሚያጨባበጣችሁ የዘላለም ህይወት እኛ መሃል ስጋ ለብሶ ኖረ እያለ እኮ ነው የጻፈው ኢየሱስ ኢተርናል ላይፍ ነው አለ የዘላለም ህይወት ያለው አይደለም ራሱ የዘላለም ህይወት ነው አለ ከዘላለም ህይወት ጋር ወካ አረግን አለ ከዘላለም ህይወት ጋር በላን አለ የዘላለም ህይወት አለ እኛ ታንኳ ውስጥ ተራስበውን ቅልፉን ተኛ አለ ኢየሱስን ሊትራሊ የዘላለም ይሄ ልጅ ነው እንግዲህ ይህንን እየነገረን ምዕራፍ 9 ላይ መጣ የዓለም ብርሃኔ ለማለት ኢየሱስ ምዕራፍ 9 ላይ መጣ ዮሐንስ እየተረከልን ነው እየጻፈ ነው እየተከተለው ይጽፋል የምዕራፍ 9 ተአምር የተደረገበት ኢየሩሳሌም ከተማ ነው እና የምዕራፍ 7 እና የምዕራፍ 8 አገልግሎት ኦዲየንስ ነው ምዕራፍ 9 ላይ ያለው ድንገት ከሰማይ የወረደ ጉባኤ አይደለም ምዕራፍ 7ም ላይ እኔ የህይወት ምንጭ ነኝ ሲል ሰምተውታል ምዕራፍ 8ም ላይ ከፈሪሳውያን ተጠበቁ ሲል ሰምተውታል 9 ላይም ወደ ቤተ መቅደስ ሲመጣ ልክ እንደዚህ ወደ ቤተ መቅደስ ሲመጣ ሰውየውን ለመፈወስ ፈልጎ አይደለም የፈወሰው ቁጥር 1 ላይ ሲያልፍ ይላል እያለፈ ነው ድንገት ኢየሱስ እያለፈ በጣም ክራውዱ ብዙ ነው 12 አብረውታሉ ከዛ ውጪ ደግሞ ዝም ብሎ የሚከተለዋል ግርግር ነውና 12ቱ መሃል አንዱ ያዘረገው መምህር አለ አቤት አለ ይሄ ሰውን ታዋለ አለ አዎ አለ ያለ አይን እንዲወለድ ማን ነው ኃጢአት የሰራው አለ ይሄ ሰው ያለ አይን የተወለደው አለ አይን የለውም ከጊዜ በኋላ የታወረ ከጊዜ በኋላ የጠፋ አይደለም ሲጀመር ሲፈጠር ጀምሮ አይን የለውም እንደዚህ ሆኖ እንዲወለድ ማን ነው ኃጢአት የሰራው ሲሉት ጌታ ኢየሱስ ምንድነው ያለው ማንም ኃጢአት አልሰራም እንዴት አሉት ምክንያቱም ሁለት ትምህርት ተምሯል አንድ ምን የሚል ትምህርት ተምሯል እሱ ራሱ በእናት ሆድ ውስጥ ያለ በድሎ ነው የሚል ትምህርት ተምሯል ሁለተኛ ምን የሚል ትምህርት ተምሯል ነፍሱ በድላ ነው የሚል ትምህርት ተምሯል የፕላቴኒያን ፊሎሶፊ ነው ባይዘው የፕላቶ ፍልስፍና ነው የአይሁድ የህግ መጽሐፍ ትምህርት አይደለም የግሪክ ፍልስፍና አዶፕት አርገው ነው የሚያስተምሯቸው ከዛ ኢየሱስ መጣና ማንም ኃጢአት አልሰራም አለ ታዲያ ሲሉት እኔ ነኝ እንዲያረኩት አለ የዓለም ብርሃኔ ልል ነው አለ ወደ ላይ ቀና ተብሎ እንዴት አይባልም ወደ ጎን ነው እንዴት የሚባለው ወደ ላይ ዝም ብሎ ልክነ ነው የሚባለው ልክነ ሁሉም ነገር አይገባንማ ሁሉም ነገር እኮ አሁንኛ ይላችሁ በእኛ አድሜ እኔ አሁን እኮ ብትጠይቁኝ ዲሲዥኔ ላይ ኢሞሽኔ ሊገባ ይችላል ጌታ ኢየሱስ እንደዚህ እኔው ነኝ እንዲያረኩት ለዛሬ ነው እንዲያረኩት አለ ለዛሬ አዎ ምክንያቱም እናት ሆድ ውስጥ ይሄን ልጅ የገጣጠመው እኮ ኢየሱስ ነው እዛ ዘፍጥረት ምዕራፍ 2 ላይ እኮ ሶታ ፈሬ ሰራው እኮ እሱ ነው እስቲ አሜን በሉ እንዴ አዳም እንደውም ማለት 200 300 ኪሎ ይመስለኛል ምክንያቱም አሁን እንኳን 9 ቢሊዮን ሰው ነው ከውስጥ የወጣው ዘንድሮ እንኳን የቆመ እና በደንብ ቦካ አርጎ ለወለው እንዴ እንዲያርጎ ለጠፍ አርጎ ሲለው ያው ነፍስ አይደል አፈር ሰው አረገ በየቀኑ ያመጣው አፈር አልጠፈጠፈም ብሎ ብዛለው
አፈር ያበዛል ማለት ነው አይደል? ይዛን ቀን ጀምረስ ተዛሬ ይሄው አሁን ደም እኮ በጣም ነው የምታምሩት። ይሸውዳል ባይዘው አፈር ነው። እና እናቱ ወዱስ ሰውየውን ይገጣጠመው። የክሬሽንን የሚመራው ኢየሱስ ነው። ስለዚህ ይገጣጠመው፣ ሰራው፣ ስፓይናል ኮርዱን አጥንቱን ገጣጥመው፣ ሴል ቲሹ አደራጀ፣ ቆዳ ለበሰ፣ እስከሉን ሰራ፣ ሁሉን ነገር ሰራና አይነን ኢየሩሳሌም እሰራዋለሁ አለው። እመጣለሁ እዛው አለው። ያለም ብርሃን ነኝ ልባለሁ ባንተ አለው። ለምን አይባልም? እስቲ አሜን በሉ። ኢዝ ጋድ ሁልጊዜ ኢየሱስ እግዚአብሔር ነው፣ አብሶሉት ነው። ባይዘው ለሚናገረው ነገር ኮሬክሽንም ሪቪዥንም የለው፣ ፍጹም ነው። አንዴ ካፉ ካለ የሆነ ወጣት ጉሮሮን እየጠረገ አይደለም፣ የእግዚአብሔር ድምጽ ነው ካለ መሬት ላይ ካለ እኔ ነኝ እንዲያርኩት አለ። እንትፍ እንትፍ አለ። ነጭ ቃ ደቦልቦል ደቦልቦል አርጎ ቅብት ቅብት አርገው። አሁን እኮ የታወረ አይደለም ያበራው፣ አይን ካፈር ነው የሰራው። ቅብት ቅብት አርገውና ሂድና ሰሊሆም ታጠብ አለው። እየሮጠ ሄደ እየሮጠ። ሰሊሆም ከ800 ዓመት በፊት ነው የተሰራችው። ዘንድሮ ከሆነ ከ2800 ዓመት በፊት ነው የተሰራችው። ሕዝቅያስ ነው ያሰራት። የሞቀ ውሃ ነው እዛ እንግዲህ አጥንቱ የተሰነጠቀ ውልቃት ያለበት ምናምን ነርቭ ያለበት እየሄደ ይሞቃል። ኢየሱስ መልእክት ላከላቸው አይደል? እናንተ በኋላ መፈወስ ትሞክራላችሁ፣ አይን ከጭቃ የሚሰራ መጥቷል እሚል መልእክት ላከላቸው። ሰውየው መልእክተኛ ነው። ሮጦ ሄዶ ውሃውን አንዴ እጄን አስገቡኛል። ቾፍ ሲያደርግ ቦጋ ላዩ። የሰውየው ስለተጻፈ ብቻ ደስ ይለኛል እኔ። ኦዲየንሱ አልተጻፈም፣ አካባቢው ላይ ምን እንደሚፈጠር እኔ እንኳን አልነበርኩ። ዮሐንስ ወንጌልን እንኳን እኔ አልጻፍኩት። ለዚህ ተአምር ብቻ አንድ አራት ምዕራፍ ሰጠው ነበር። ዴ ከባድ ነው። አይኑ በራ፣ ሰፈር መጣ። ከዛ መለመኛውን ሰብሰብ አድርጎ አጥር ተደግፎ ቆመ። ቅድም ሳንቲም ጥለውለት ያለፉ ሰዎች ሲመጡ ሰውየውን አዩት። የቅድሙ ራሱ ነው፣ የአሁኑ አይን አለው። አንቺ አለቻት እሱ ነው ወይስ ሌላ ሰው ስትላት፣ ያቺኛዋ እንግዲህ በደንብ የምታውቀው ይመስለኛል። አይ ሌላ ሰው ነው አለቻት። ሰውየው እንዲያል እኔ ነኝ አለ። ስወደው ብትወቅ የእኔ ታሪክ ነው ይመስለኝ። እኔ ነኝ። እንዴት አየህ አሉት። ኢየሱስ የሚሉት መጣ አለ። ይኸውላችሁ ምዕራፍ 5 ላይ የተፈወሰው ሰውዬ 11 ቁጥር ነው የተሰጠው። ይሄ ሰውዬ ድፍን ምዕራፍ ነው ያገኘው። ልዩነታቸው ይሄ በጣም ስለ ኢየሱስ ያወራል። አይን እንዴት አየህ ስትሉት በራ አይልህም። ኢየሱስ የሚሉት መጣ ይላል። ጉዳዩን እየጎተተ ኢየሱስ ላይ ያገናኘዋል። ኢየሱስ የሚሉት መጣ፣ እንትፍ አለ፣ ጭቃ ቦካ ቦካ አረገ፣ ለጠፍ ለጠፍ አረገለኝ፣ ሂድና ታጠብ አለኝ። ሄጄ ታጠብኩ አየሁ አለ። እስቲ አብራራው አሉት። አይብራራም አለ። እግዚአብሔር በሕይወታችሁ አጭርና ግልጽ ነገር ይስራ። አይብራራም አለ። በቃ ይሄ ነው አለ። አንጠልጥለው ፈሪሳውያን ገይዘውት ሄዱ። ቆመ። አይን እንዴት አየ ሲሉት ኢየሱስ የሚሉት መጣ አለ። እነሱ ደግሞ ኢየሱስን አይወዱትም። ኢየሱስ የሚሉት መጣ አለ። እሺ ጭቃ ቦካ ቦካ አረገ፣ ልጥፍ ልጥፍ አረገልኝ። ከዛ ሄጄ ታጠብኩ አየሁ አለ። እንዲህ አሉት። ስለ በራው አይን እግዚአብሔርን አመስግን፣ ሰውየው ኃጢአተኛ ነው አሉት። አሜዚንግ። ሰውየው ኃጢአተኛ ነው ሲሉ ሰውየው እንዲህ አለ፣ አይ አይኔ እንደበራ እንጂ ኃጢአተኛ እንደሆነ አላቅም አለ። አዲስ ክርስቲያን አይደለም ይሄ እንዴ? ከዛ ስላላመኑ አይደለም ይለው፣ አላመኑትም እንዴ? አይን ከየት ይመጣል ብለው አላመኑትም። ከዛ ቤተሰቡ ተጠሩ። አቆማችሁ ቤተሰቦቹን? እሱ ቆመ። ልጃችሁ ነው አላችሁ? አዎ። አይኑ እንዴት በራ? እንጃ ጠዋትኛ እንዲሁ ነው ላክ ነው ከሳት አይን ይዞ መጣ። ሙሉ ሰው ነውና ምክንያቱም ይሁን አይኑ በራ ብለ ማቆም አትችልም። ኢየሱስ ክርስቶስ እንደሆነ ከመሰከሩ ይላል ሊቀጥ ሆነ። ስለዚህ አይ እንደጀመረ ራሱ ይቀጥላሉ። ሙሉ ሰው ነውና ከ19 በላይ ነው እድሜው። ድጋሚ ጠሩትና ቆመ። አይን እንዴት አየ ሲሉት ሰውየው እንዲያል ነገርኳችሁ አለ።
አልሰማችሁኝም እንዴ አለ። ድጋሚ የምትጠይቁኝ እናንተስ የርሱ ደቀ መዝሙር ልትሆኑ ወደዳችሁ እንዴ? አይ ይሄ ሰውዬ ተቻለው፣ ኢየሱስ ነክቶታል። አይ ዝም ብሎ ብራ አይደለም ያለው፣ እንዴ በመራቅ አርጎ እንዲነክቶታል። የኢየሱስ እጅ ደግሞ እንደኛ አይነት እጅ አይደለም፣ ያናጢ እጅ ነው። ስለዚህ እንዲሲነካ ይቧጠጣል። ሴንስ ታረጋለ እጁን ይሻከራላችሁ። እስከ 30 አመት ድረስ እኮ ሆሊ ካርፔንተር ነበር፣ ቅዱስ አናጢ እኮ ነው። እና እንደዚህ ሲነካው ሴንስ አርጎታል። ሂድና ታጠብ ደግሞ ብሎታል፣ ሰምቷል። ይሄን ነው የሚያወራው። ተቻለው፣ ተነክቷል። ብዙ ቋያቅም ነካኝ ነው የሚለው። ዝም ብሎ ዳሰሰኝ፣ ሂድና ታጠብ አለኝ፣ ኢየሱስ እኮ ነው ይላል። ዝም ባለ ስለሱ አታውራ ሲሉ ኢየሱስ መጥቶ ይዞኝ ሄደ፣ ጎተተኝ፣ ቀባኝ፣ ምራቅ አረገ። ኤክስፒሪየንስ ነው የሚያወራው። ዶክትሪን አይደለም እያወራ ያለው፣ ኤክስፒሪየንስ ነው። ብዙ ነገር አውራ ብትሉት የጠለቀ ነገር አያውቅም ይሄ ሰውዬ። ተች ግን አለው። ነካኝ ግን አትሊስት ግን ነካኝ ያውቃል፣ ዳሶኛል። ክብር ለኢየሱስ ይሁን። የዚህን ሰው አይን አብርቶ እኔ ዓለም ብርሃን ነኝ። በጣም ሱፐርናቹራል የሆኑ ነገሮች ብቻ ነው ዮሐንስ ሬጅስተር ያደረገው። በጣም ሱፐርናቹራል የሆኑ የተቀሩትን ተአምራቶች ለማቴዎስ ለሉቃስ ትቶላቸዋል። በጣም ሰሌክቲቭ የሆነ ጸሐፊ ነው። መሬት፣ ወረቀት፣ ባህር፣ ቀለም ቢሆን ብንጽፈው አያልቅም ያለለትን ኢየሱስን የመረጠለት ሰባት ተአምር ነው። ብዘረዝረው አልጨረሰውም። እኔ ግን ለማነሳው ፎከስ አለ፣ ፎከስ አለ። ፔኔትሬት ማድረግ እንድችላል እማነሳት እጅ ብቻ ነው እያለ ይመርጣል። ብዙ የሞተ ተነስቶ የመረጠው ግን አላዛርም ብቻ ነው። አንዳንዴ ቸርች ውስጥ በጣም ይደንቀኝ ነገር፣ የአራት ቀን ሬሳ ከሞት ተነሳ ሲባል ሰው ምን ይላል? በየቀኑ የምናስነሳ ነው ምን መስል? አሁን የአራት ቀን ሬሳውን ብድግ ቢል ምንድን ነው የምትሉት? አሁን ምላችሁ ዝም ብሎ አሁን የሞተ ተነሳ ነው የሚባለው አይነት ሳይሆን ክሊኒካሊ ቼክ የተደረገ ሬሳ። አሁን አራት ቀን የቆየ ብድግ ቢል እኔ መቼስ ለምንድን ነው የተረጋገጠ ሬሳ የማይነሳው ብዬ ብዙ ጊዜ ጠይቃለሁ። እኔ ፐርሰናሊ የእኔ ጥያቄ ነው። እኛ አጋንንት አውጥተን የሆነ ነገር አድርገን እግዚአብሔር በእጃችን የሆነ ነገር ሲያደርግ አንችልም አይደል? ይተናነቀናል። የሞተ ቢነሳ እንሞታለን። እኛ አንችለውም አይደል? ስለዚህ የቆሞ ከሚሞት የሞቶ ቢቀበር ይሻል። ከሞት መነሳት እንደዚህ እንደምታስቡት እንዳይመስላችሁ፣ ሾክ ነው የሚያደርገው የሞተ መነሳት። ኢየሱስ ይህንን ሁሉ ተአምር ሲያደርግ አንደኛ ዮሐንስ ተአምሩን የጠቀሰበት የራሱ ሪፍሌክሽን አለው ማሳየት የፈለገው። ቀጥሎ ኢየሱስ የሞተ ከማስነሳቱ በፊት ካስነሳም በኋላ አንድ አይነት ነው። ከማስነሳቱ በፊት የነበረው ፐርሰናሊቲው ካስነሳ በኋላም ያው ነው። ቁጭ ብሎ ምግብ በላ ይላል። አስነስቶት ሰውየውን ፍቱትና ሂድ ብሎ ቤታቸው ገብቶ ምግብ በላ ይላል። ካሪዝማው በጣም ቢገርምም ካራክተሩ ግን ሶ አሜዚንግ። ካራክተሩ ነገሩን ሃንድል የሚያደርግበት መንገድ ያንን የሚያክል ከተማ የሚንጥ የካሪዝማቲክ ጉልበት በጣም ሃምብል በሆነ ካራክተር ሲያዝ የእድሜ ልክ ይሆናል። አይቀዘቅዝም፣ አይበርድም። ለምን መሰላችሁ? ካሪዝማ ዊዛውት ካራክተር ከሆነ ካታስትሮፊ ነው። ዞሮ ይበልሃል፣ አትችሎም። ዘሎ ጣራ መንካት ማንም ይነካል። ነክቶ መቆየት ነው ዋናው። የሮጣ ሁሉ ዘሎ ይነካል። መቆየት ግን ግራቪቲውን ሬዚስት አድርገ መቆየት። መንፈሳዊ ዓለም እኮ ኮንሲስተንሲ ነው፣ ጽናት ነው መንፈሳዊ ዓለም እኮ። ክብር ለኢየሱስ ይሁን። የሞቱ እያስነሱ ጀምሮ መጨረስ ማለት እሱን ግን ለማድረግ ካራክተር በጣም ማተር ያደርጋል። ዮሐንስ የሚያስተዋውቀን ኢየሱስ እንደዚህ አይነት ኢየሱስ ነው። ሊሆን የማይችል ነገር ያደርጋል፣ ግን ኖርማል ነው። አፍተር ኦል ኢዝ ጋድ ባይ ዘ ዌይ፣ እግዚአብሔር ነው ኢየሱስ። ግን ምንም እንደ ጋድም አክት አያደርግም፣ እግዚአብሔር ነው። ግን ኖርማል ነው። ያ ሰውዬ እያሉ አይደለም የሚጠይቁት፣ ያ ሰውዬ እያሉ እኮ ነው የሚያወሩት እኮ ፈሪሳውያን። በፍጹም በፍጹም እንደ እግዚአብሔር አክት አያደርግም፣ ኖርማል ነው። ኢየሱስ የዓለም ብርሃን ነው።